ትላንትና ምሽት የለንደን ፉትቦል አዋርድ የ2022 ሽልማት ፕሮግራም ነበረ እና አጠቃላይ አርሰናል ትላንትና እንደ ቡድን አብዛኞቹን ሽልማቶች ወይም ዋና ዋና ተብሎ ሊጠቀሱ የሚችሉ ሽልማቶችን ጠራ ወስዷል የአመቱ ምርጥ የፕሪሚየር ሊግ ተጫዋችነትን ማርቲን ኦደጋርድ የአርሰናሉ አንበል እንግዲህ በበላይነት አጠናቅ ወስዷል ከበጩነት የቡድን አጋሩ ኬን ከዛ ባሻገር አሌክሳንደር ሚትሮቪች ኢቫንቶኒም ኢቫን ቶኒም እንደዚሁ በምጩነት ተይዘው ነበረ ግን ማርቲን ወደ ጋር የአመቱ ምርጥ ወጣት የፕሪምየር ሊግ ተጫዋችነት ሽልማትን ደግሞ ቡካዮ አሸንፏል ሸንፏል ተጫዋች እንግዲህ ካለፈው የውድድር ዘመን ጀምሮ ዘንድሮም በአርሰናል የውጤታማነት ጉዞ ውስጥ የነበረው አስተዋጽኦ እጅግ በጣም የላቀ ነው እና በዚህ ምክንያት የወጣትነት ሽልማት የወጣት ተጫዋቾችን ዘርፍ አሸንፏል የአመቱ ምርጥ ግብ ጠባቂ ተብሎ ደግሞ አረን ራምስ ዴል ነው የተሸለመው የአርሰናሉ ግብ ጠባቂ እንግዲህ ወደ ኤምሬት ሲመጣ ብዙዎች ጥርጣሪ ነበራቸው በተለይ ደግሞ ከሁለት ተከታታይ ቡድኖች ጋር ከሊጉ ወርዶ ነበር ከቦርን መዘና ከሼፊልድ ዩናይትድ ጋር እንግዲህ ሁለቱም ቡድኖች በተከታታይ የውድድር ዘመናት ከሊጉ ሲወርዱ የሁለቱም ቡድኖች አባል ነበር እንደም አርሰናልን ሊያወርዶ ነው በሚል ያው መሰረት የሌለው እንዲሁ ስጋታቸውን ሲገልጹ የነበሩ ከዛ ባሻገር ደግሞ በተጫዋቹ ብቃት ላይም እንደዚሁ ጥርጣሬ የነበራቸው ነበሩ በንድ ላይ ነው ያን ጊዜ ሲያሳይ ከነበረው ብቃት አንጻር ና ግን ተቾቹን ዝም አሰኝቷል እንግዲህ በአርሰናል አጠቃላይ እስካሁን ድረስ ባለው ቆይታ በተለይ ደግሞ ዘንድሮ እጅግ በጣም ተሻሽሎ ቡድኑ ከኋላ የሚመራበት መንገድ አስደናቂ ሆኖ ነው እየተመለከት የምንገኘው የዚህ ሁሉ ደግሞ ማስተር ማይንድ የዚህ ሁሉ የአርሰናል የለውጥ መንገድ ቀያሽ መሀንዲሹ ደግሞ ሚካኤል አርቴታ የአመቱ የለንደን ምርጡ አሰልጣኝ ተብሎ ተመርቷል እንግዲህ ለንደን ውስጥ የሚገኙ የፕሪሚየር ሊግ የሻምና ደግሞ በዚህ በሊግ እርከን ወይም ደግሞ በፕሮፌሽናል ደረጃ የተመዘገቡ ክለቦች መካከል የሚደረግ ውድድር ነው ና ሚካኤል አርቴታ ከነዚህ ሁሉ ክለቦች እነ ብሬንፈርደን ጨምሮ ከነዚህ ሁሉ አሰልጣኞች በተሻለ ሁኔታ የአርሰናልን ማሻሻሉን ተከትሎ የለንደን ምርጡ አሰልጣኝ ተብሎ እንግዲህ ትናንትና ተመርጧል የአመቱ ምርጥ ጎልን ደግሞ የቶትናሞ ሰኒንግ ሚን መስከረም ወር ሌስተር ሲቲ ላይ ያስቆጠራት አስደናቂ ጎል ከሳጠን ውጭ ነው እንግዲህ በግራ ግሩ ያው ደካማ የሚባለው በግራ ግሩ ያስቆጠረውና ጣም ቆንጆ የምትባል መለስ ብለው አድማጮች ቢመለከቷት እና የሚያስተውሱትም ደግሞ ካሉ የጎሉን ውበት እንደዚሁም መግለጽ ይችላሉ እና እነሱ ተመርጠዋል የአመቱ አስደናቂ የእግር ኳስ ሰው ተብሎ ደግሞ የዌስትሃሙ እስከ አምናዊ ውድድር ዘመን መጨረሻ ድረስ በዌስትሃም ቤት ቆይታ አድርጎ የነበረው ማርክ ኖብል ተሸልሟል በዌስትሃም እንግዲህ በውሰት ለሁለት የተለያዩ ክለቦች ከመጫወቱ ውጪ በቋሚነት ለአንድ ክለብ ብቻ ያገለገለ ዌስትሃምን ታምኖ እንግዲህ ለበርካታ ዓመታት ያገለገለ ና ከ550 ጨዋታዎች በላይ ለወስተ ሀም መሰለፍ ይቻለ ታማኝ መሆኑን ተከትሎና ጫማ ከሰቀለ በኋላ ነው የሽልማት የተበረከተለት የስፔን ፍርድ ቤት የጋቪን ውል ለጊዜው ማገዱን ትናንትና እንግዲህ ይፋ ተደርጓል የ18 አመቱ አማካኝ መስከረም ወር ላይ ነበር እስከ 2026 ድረስ በካምፕኑ የሚያቆየውን የመጀመሪያ ፕሮፌሽናል ኮንትራቱን የፈረመው እና ደግሞ ባርሴሎና ለዚህ ውሉ ማፍረሻ ብሎ ያስቀምጠው የገንዘብ መጣን ብዙዎችን እያነጋገረ ነበር አንድ ቢሊየን ዩሮ ነበር ጋቢ መውሰድ የሚፈልግ የትኛውም ክለብ መክፈል አለበት ብሎ አስቀምጦ የነበረው ነገር ግን ላሊጋው ሳይመዘግበው ቀነገደቡ በማለፉ ከክለቡ ጋር ውዝግቡ ውስጥ ገብተው ነበረ የባርሴሎና ፍርድ ቤት የጥሩ የዝውር መስኮት መዝጊያ አለት የክለቡ የዋናው ቡድን ተጫዋች ሆኖ መመዝገብ ይችላል በሚል ውሳኔ አስተላልፎ ነበር እንግዲህ ውዝግቦች ለመፍታት በተቀመጠው ችሉት ላሊጋው ግን የዚህኛውን የባርሴሎና ፍርድ ቤት ውሳኔ ይግባኝ ብሎ ውድቅ አድርጎበታል የላሊጋው አስተዳዳሪ ሀቪየር ቴባስ እና ዋላ በግል ጭምር ጸብ እንዳላቸው ይነገራል እና በዚህኛው ይግባኛቸው ተበቅሏቸዋል በሚል ነው እንግዲህ ዘገባዎቹ አያይዘው እየገለጹ የሚገኙት ነገር ግን የወጣት ቡድኑ አባል ሆኖ መጫወት ይችላል በዚህ አሁን ገር ሀገር በተለምዶ ቢጫ ሴራ ተብሎ በሚጠራው አሰራር ማለት ነው ግን በህግ አግባብ እና ደግሞ ላሊጋውም ደግሞ በሚያውቀው መሰረት ጋቪ ፍሪ ኤጀንት ነው ወይም ደግሞ ከውል ነፃ የሆነ ተጫዋች ነው የትኛውም ክለብ እንግዲህ ሄዶ ቢያናገረው ና ቢያስማማው የዝውር መስኮቶች መስኮት ሲከፈት ቀጣ ዝውር መስኮት ሊያስፈርመው ይችላሉ ወይም ደግሞ ባርሴሎና ከዚህ ተጫዋች ዝውር ምንም አይነት ገንዘብ ላያገኝ የሚችልበት እድል አለ አዲሱ ውል ባርሴሎና ላይ የፋይናንስ ጫና የሚፈጥርበት ነው በአመት 8 ሚሊዮን ዩሮ የተጣራ ሊከፍለው ነው የተስማመው ለዚህ 18 ዓመት ወጣትና እጅግ በጣም በርካታ የደሞ ዘዳ ያለበት እንደዚሁም ደግሞ በቀጣዩ የክረምት የዝውውር መስኮት በርካታ ተጫዋቾችን ለቆ ቢያንስ የዚህ የደሞዝ መዝገቡን በ200 ሚሊዮን ዩሮ ማሻሻል ወይም ደግሞ መቀነስ እንዳለበት በላሊጋው ከወዲሁ አቅጣጫ የተቀመጠለት ክለብ ከመሆኑ አንጻር ምናልባት ከሚለቁ ተጫዋች መካከል አንዱ የመሆን ድሉ ጠባብ ቢሆንም ትልልቆቹ የሚባሉ ቡድኖች ይህንን ተጫዋች መውሰድ ይፈልጋሉ ና ጋቢ በቀጣይ ምናልባት በባርሴሎና ቤት ላይቆ የሚችልበት እድል ጠባብ ቢሆንም እንዳለው እየተነገረ ይገኛል ካሴሜሮ አራት የሊግ ጨዋታዎች እንዲያልፉት ነው የሚደረገው በእርግጥ ቀጥታ ቀይ ካርድ በመመልከቱ ሶስት ጨዋታዎች ነበር የሚያልፉት ግን በዚህኛ ውድድር ዘመን እንግዲህ ሁለተኛ ቀጥታ ቀይ ካርዱ መመልከቱ ነውእና እና በዚህ ምክንያት አንድ ተጨማሪ ጨዋታ እንደሚቀጣ የሊጉ ህግም ያስቀምጧል የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙር የመልስ ጨዋታዎች ዛሬም እንደዚ ቀጥለው ይደረጋሉ ሁለት ጨዋታዎች ናቸው ዛሬ የሚደረጉት ኤቲሃድ ላይ በኤቲሃድ በእርግጥ በሊጉ ና በሀገር ውስጥ ውድድሮች ላይ ሲሳተፍ የሚያገኘው ስያሜ ነው የማንቸስተር ሲ ስቴዲየም ግን በአውሮፓ ውድድሮች ላይ ሲሳተፍ ሲቲ ኦፍ ማንቸስተር ተብሎ ነው የሚጠራው ልክ የቦሩሲያ ዶርትምንድ ስቴዲየም ሲግናል የዶና ፓርክ እግ በሀገር ውስጥ ውድድሮች አውሮፓ ውድድሮች ላይ ደግሞ ቬስትፋሊያ ተብሎ እንደሚጠራው ወይም በቀድሞ ስሙ እንደሚጠራው ሁሉ በሲቲ ኦፍ ማንቸስተር ማንቸስተር ሲቲ ከአርቢ ላይብዚሽ ጋር የሚያደርገው ጨዋታ ይኖራል ፖርቶ ደግሞ ዶድራጋው ላይ ኢንተር ሚላንን የሚያስተናግድበት ጨዋታ አለ ማንቸስተር ሲቲ ና አርቢ ላይብዚ የሚያደርጉትን ጨዋታ እናስቀድም የመጀመሪያው ዙር ጨዋታ ሬድቡል አሬና ላይ አንድ ለአንድ በሆነ ውጤት ነበር የተጠናቀቀው ሪያድ ማዝ 2 ኛው ደቂቃ እንደዚሁም ደግሞ አሁን ላይ ከነ ጁድቤሊንግሃም ጋር እኩል በብዙ የአውሮፓ ክለቦች እየተፈለገ የሚገኘው የኦስኮ ግቫርዲዮል ሰባኛው ደቂቃ ላይ ለአርቢ ላይ ዚጎል አስቆጥረው ይህ ጨዋታ አንድ ለአንድ ተጠናቋል በዛ ጨዋታ ላይ በተለይ በመጀመሩ አጋማሽ ማንቸስተር ሲቲ ያገኛቸውን የጉል እድሎች መጠቀም አለመቻሉ ቢያንስ ያንን ጨዋታ አሸንፎ በሜዳው የሚያደርገውን እንግዲህ ለመልሱ ጨዋታ የቤት ስራውን በብዙ አቅልሎ መምጣት የሚችልበትን እድል አባክኑ ብሎ መናገር ይቻላል በሁለተኛው አጋማሽ ግን ሲቲ በማርኮ ቡድን ከኳሱ ውጭ ያለ እንቅስቃሴ በብዙ ተፈትኖ ነበር እና በትክክልም ደግሞ በተለይ አርቢላይ ብዚግ በሁለተኛው አጋማሽ በነበረው አጠቃላይ የጨዋታ እንቅስቃሴ ያ ውጤት ይገባው ነበር ብሎ ማንሳት ይቻላል ከጨዋታ መጠናቀቅ በኋላ ተመሳሳይ ሀሳቡን ነው የሰጠው እና ከዚኛው ጨዋታ መደረግ አስቀድሞም እንደዚሁ በጣም ጠንካራ የሚባል ቡድን እንደሆን እናውቃለን በጣም ጥሩ የሚባሉ ተጫዋቾች አሉት ከኳሱ መታተር የሚችሉ ከዛ ደግሞ አስፈላጊ ሲሆን ደግሞ እንደ ቡድን ደግሞ በመልሶ ማጥቃቱም ላይ በጣም አሪፍ የሆኑ ተጫዋቾች ያሉት ቡድን ነው የሚል ነገር እንደዚሁ ሲያነሳ ነበር እነዚህ ሁለት ቡድኖች እንግዲህ በድሜ በተለይ ደግሞ ይሄ ወደ አውሮፓ ትልቁ ወደሚባለው የዚህ የውድድር ከን ሲመጡ ከሌሎች ክለቦች አንጻር ወይም ደግሞ ከሚፎከከራቸው ክለቦች አንጻር በገና ናቸው ብዛም ልምድ ያላቸው ቡድኖች አይደሉም እርስ በእርስ ደግሞ ያላቸውን ነገር ስንመለከት ምናልባት የዚህ የእድሜ ልዩነታቸው አጠቃላይ ያላቸውም ደግሞ ልዩነት የሚያስገርም አይነት ነው እና እርሱን ጥቂት ለማንሳት ንሞክር 208 ላይ ሼክ መንሱር ቤንዛይድ ማንቸስተር ሲቲን ከያን ጊዜው የታይላንድ ጠቅላይ ሚኒስትር ታክሲን በ210 ሚሊዮን ፓውንድ ሲገዙት አርቢ ላይ ብዝግ የሚባል ቡድን አልነበረም ወይም ደግሞ አልተመሰረተም ሁለት ዝጠኝ ላይ ነበር የተመሰረተው የ ቡድን እና ከዛ በኋላ እንግዲህ በጥቂት አመታት ውስጥ ከጀርመን አምስተኛ ዲቪዚዮን ተነስቶ በዋናው ቡንደስ ሊጋ ላይ መሳተፍ የቻለ ከመሳተፍም ደግሞ አልፎ እንግዲህ ለዋንጫ እስከ መፎካከር የደረሰ የጥሮ ማለፍ ዋንጫዎችንም እንደዚሁ ለማሳተፍ ተቃረበ በአውሮፓ ትልቅ በዚህ በቻምፒየንስ ሊግም እንደዚሁ ጠንካራ ከሚባሉ ተፈካካሪዎች መካከል የሆነ በተለይ ደግሞ ዩሊያ ና ግልስማን የዚህ ቡድን አሰልጣኝ ሳሉ ወደ እንግዲህ ወደ ግማሽ ፍጻሜ ወደ ረቡ ጭምር መሻገር የቻለ ትልቅ በሂደት ትልቅ እየሆነ የመጣ ያለ ቡድን እንደሆነ መናገር ይቻላል ከጀርመን ሶስቱ ትልልቅ ቡድኖች መካከል እንደአንዱ ተደርጎ ሊቆጠርም የሚችል ነው ማንቸስተር ሲቲ እንግዲህ ከዛ ጊዜ ከ208 ጀምሮ በዚህ በአውሮፓ የመንገስ ስልሙን እውን ለማድረግ በጣም ብዙ ገንዘብ አውጥቷል በርካታ አሰልጣኞችንም እንደዚሁ ቀያይሯል በርካታ ተጫዋቾችን አስፈርመዋል ግን እስካሁን ድረስ ያ ነገር አልተሳካለትም አጠቃላይ በሼክ መንሱር ስር ቡድኑ በዚህ በቻምፒንስ ሊግ መሳተፍ ከጀመረበት ጊዜ አንስቶ ያለው አጠቃላይ ውጤት ምን ይመስላል የሚለውን ነገር ጥቂት ስንመለከት 20112011213 ግዶ ወደ ቻምፒንስ ሊግ በተመለሰበት አመት ማለት ነው በተመለሰባቸው የመጀመሪያዎች ሁለት የውድድር ዘመናት ከምድብ ማለፍ አልቻለም ነበር 201314 እንደዚሁም 1415 ከዛ ባሻገር 1617 ላይ ደግሞ ከጥሎ ማለፍ ዙር እንደዚሁ መሻገር አልቻለም 201314 እና 1415 ነበር የወደቀው ከጥሎ 2017 ላይ ደግሞ በሞናኮ እጅግ በጣም አዝናኝ በነበር የደርሶ መልስ ጨዋታ በሞናኮ ተሸንፎ ወደቀ 20171819920 በተከታታይ ሶስት የውድድር ዘመናት ከሩ ፍጻሜ ማለፍ አልቻለም 20151 እንደዚሁም ደግሞ 20122 የግማሽ ፍጻሜ ተፋላሚ ነበር 202021 ላይ ደግሞ ከቼልሲ ጋር ለፍጻሜ ቀርበው ያሸንፈዋል ተብሎ ሲጠበቅ የነበረውን ጨዋታ በቼልሲ አንድ ለዜሮ ተሸንፎ ዋንጫውን እንዳጣ እናስታውሳለን ፔፕ ከመጣ በኋላ እንግዲህ ከ 2016 የውድድር ዘመን ጀምሮ አንድ ጊዜ ጥሎ ማለፍ ሶስት ጊዜ ሮ ፍጻሜ አንድ ጊዜ ግማሽ ፍጻሜ አንድ ጊዜ ደግሞ ፍጻሜ ደርሶ እንግዲህ ሳይሳካለት ቀርቷል 37 ተጫዋቾችን አስፈርመዋል በግዢ ወይም ደግሞ በክፍያ አጠቃላይ ከአንድ ቢሊዮን ዩሮ በላይ ነው የወጣው ና ለዚህም ነው ፔፕ ጋርዲዮላ የሲቲ ቆይታዬ የስኬት ልኬት ቻምፒየንስ ሊግ የስኬት ልኬት ማሳያ ቻምፒየንስ ሊግን ማንሳት ነው የሚል አስተያየትን ሰጥቶ የነበረው ግን እንደ ቡድን ደግሞ ክለቡን ተከላክሎታል ያው ሲቲ ስኬታማ የሚባል ቡድን ነው ያው ይህን ደግሞ ስኬታማነቱን ለማረጋገጥ ግዴታ ቻምፒየንስ ሊግ ማንሳት የለበትም የሚል ነገርን አንስተል በእርግጥ በፔፕ ጋርዲዮ ለስር ማንቸስተር ሲቲ አራት ጊዜ ፕሪምየር ሊግ ዋንጫ አንስቷል አራት ጊዜ የሊግ ጥሎ ማለፍ ወይም ደግሞ በተለምዶ ይሄ ካራባ ዋንጫ ተብሎ የሚጠቀሰውን ዋንጫ አንስቷል አንድ ጊዜ ደግሞ የኤፌ ሻምፒዮን እንደሆነ እናስታውሳል ና በእርግጥ ፔፕ ጋርዲዮላ ባለው ልክ ነው ወይ ማንቸስተር ሲቲ እንደ ኢንቨስትመንቱ ከዛ ባሻገር ደግሞ በተለይ ያለፉትን አስር ዓመታት በተለይ ከዚህ ከ2010 በኋላ ባሉ አመታት የእንግሊዝ እግር ኳስ ላይ እንደፈጠረው በላይነት በአውሮፓ ያን ነገር መድገም አለመቻሉ እንደ ስኬት ይቆጠርለታሉ የኔ በግ ላይ አልስማማበትም ምክንያቱም እንግዲህ እነ ባየር ሚኒክ በሀገር ውስጥ ያላቸው በላይነት ይታወቃል በተደጋጋሚ ቢያንስ በአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ የሚገኙ አይነት ቡድኖች ናቸው ቢያንስ ሩ ፍጻሜ መገኘታቸው እርግጥ የሆኑ ቡድኖች ናቸው እነ ሪያል ማድሪድ በሀገር ውስጥ ምንም እንኳን በባርሴሎና የበላይነት በአንጻር አይነት ቢወሰድባቸውም በተከታታይ እንግዲህ ለሶስት ተከታታይ የውድድር ዘመናት የአውሮፓ ስል ግን ያነሱ ግን ደግሞ በዚህ በሀገር ውስጥ ውድድሮች ላይም የተሻለ የሚባል ጠንካራ የሚባል ተፎካካሪ የሆኑ ቡድኖች ናቸው በእርግጥ ቻምፒየንስ የራሱ የሆነ ክላስ ፋክተር አለ ወይም ደግሞ ልምድ ይጠይቃል እና በተለይ በቅረብ ዓመታት ሲቲ የወደቀበትን መንገድ ደግሞ የምትመለከት ከሆነ ተደጋጋሚ የዚህ የልምድ ማነስ እና ደግሞ የሌሎቹ ቡድኖች የልምድ መብለጥ ጭምር እንደሆነ መረዳት ትችላለ ግን በዚህ በተጫዋቾች ኳሊቲ ምናልባት ሲቲ የተሻለ የሚባል የተጫዋቾች ኳሊቲ ይዞ ነው በእነዚህ ጭምር ያንን ልምድ እስኪያገኙት ድረስ ምናልባት የውሃ ሰማያዎቹ ጥቂት ዓመታትን መቆየት ሊኖርባቸው ይችላል ሻምፒስ ሌግ ላይ በቃ አይናፋር ነው የሚሆኑት ፔሲጂም ስታይ በርካታ ስብስቦችን ይይዛሉ ማንቸስተር ሲቲም እንደዚ ከባባድ ተጫዋቾችን ይሰበስባሉ በቡድናቸው ውስጥ ሁለቱም ስታያቸው ግን አውሮፓ ሻምፒዮንስ ሊግ ላይ ብዙ የመግፋት ነገራቸው ያው ማንቸስተር ሲቲ ባለፈው ለዋንጫ ቢረስም ግን ካለው ስብስብ አንጻር በቂ አይመስልምና ሁለቱ ቡድኖች ከሚያወጡት ወጪ ካላቸው ስብስብ አንጻር በጣም ብዙ የሚቀራቸው ይምስላል ሻምፒስ ሊግ ላይ በትክክል በእርግጥ ፔዥም የፍጻሜ ተፋላሚ ሆኖ ያውቃል ከዚህ ቀደም ከባየር ሙኒክ ጋር የፍጻሜ ተፋላሚ ሆኖ አንድ ለዜሮ እንደተሸነፈ እናስታውሳለን እና ምናልባት በፔፕስር ሲቲ የቻምፒንስ ሊግና ያነሳ የሆነ ዘንድሮእና ቀጣዮቹ ውድድር ዘመናት የሚያሳዩን እውነታ ይኖራል ከዚህ ጨዋታ ጋር በተያዘ እንግዲህ አሰልጣኝ ማርኮ ሮሰ የምንገጥመውን ቡድን እናውቀዋለን እንግዲህ በጣም ጠንካራ የሚባል ቡድን ነው ከፊታችን የሚቆመው ግን ደግሞ ልባምነት ከዛ ባሻገር ብልሃትና ልባምነት ግን ደግሞ ብልሃት እና ደግሞ የውድድር ዘመኑን ምርጡን ጨዋታችንን መከወን ያስፈልጉናል ይህንን ጨዋታ እንግዲህ አሸንፈን ኑሩ ፍጻሜ ለመግባት የሚል አስተያየትን ሰጥተዋል አርሊንግ ብሮት ሆላንድ ምን ማድረግ እንደሚችል እናውቃለን ጎል ማስቆጠር በየትኛውም ሰዓት ጎል ማስቆጠር የሚችል አይነት አጥቂ ነው እድል ከሰጠኸው ግን እሱ ብቻ አይደለም አጠቃላይ ቡድኑ በጣም ኳሊቲ ባላቸው ተጫዋቾች የተሞላ ነው እና የዛሬው ጨዋታ ፈታኝ እንደሚሆንባቸው እንግዲህ አስቀድመው ተናግረዋል የ46 አመቱ ጀርመናዊ አሰልጣኝ ኦላንድን በቦሪሲያ ዶርትምንድ አሰልጣኝነታቸው ጊዜ አሰልጥነውታል በእሳቸው ስር 35 ጨዋታዎች እናደርገው 30 ጎሎችን ሲያስቆጥር 9 ጎል የሆኑ ኳሶችን እነዚህ በሁሉም ውድድሮች አመሻሽቶ ያቅ ብሏል ና አሁን የቀድሞ አሰልጣኙን ነው የሚገጥመው እና በፔፕ ጋርዲዮላ ሰር ደግሞ እጅግ በጣም የተሻሻ የተሻሻለውን አርሊን ብሮቶ ላንድን ነው እየተመለከተን የምንገኘው ና ዛሬስ እንግዲህ የቀድሞ አሰልጣኙን ከአውሮፓ የህልም ጉዞቸው ያስቀራቸው የሆነ የሚለው ነገር ነው የሚጠበቀው ከዚህ ጨዋታ ጋር በተያዘ ቡድን ዜናዎችን ስንመለከት በማንቸስተር ሲቲ በኩል ሁሉም ተጫዋቾች ለጨዋታው ዝግጁ መሆናቸው ተነግሯል ከነባር ጉዳቶች በስተቀረ በአርቢ ላይብዚክ በኩል ግን ትልልቅ ባሉ ተጫዋቾች አለመኖራቸው ምናልባት በዛሬው ጨዋታ ላይ አሉታይ ሊሆንባቸው ይችላል በውጤት አንጻር ክሪስቶፈር ንኩንኩ ቲሞ ቨርነር አጠራጣሪ ቢሆንም የዚህ ጀርመና አያጥቂ መሰለፍ ከዛ ባሻገር ቻቨር ሽላገር ኮንራድ ላይመር ፒተር ጉላቺ በዚህ ጨዋታ ላይ የማይኖሩ የአርቢ ላይብዚግ ተጫዋቾች ናቸው ማንቸስተር ሲቲ ደግሞ በሜዳው ካደረጋቸው ያለፉት 23 የአውሮፓ ቻምፒየንስ ሊግ ጨዋታዎች 21 አሸንፎ በሁለቱ አቻ ወጥቷል ና እንግዲህ ለበርካታ ጨዋታዎች በሜዳው ያለመሸነፍ ጠንካራ የሚባል ታሪክ ያለው ቡድን ከመሆኑ አንጻር የዛሬ ምሽቱ ጨዋታ የማሸነፍ ግምቱ ወደ እርሱ ቢያዘንብል እንብዛም የሚገርም አይደለም የሚሆነው ፖርቶና ኢንተርሚላንድ የሚያደርጉትን ጨዋታ ምናልባት የዦዜ ሞሪኒ ወደርቢ ብለን ልንጠራው እንችላለን ይህንን ጨዋታ ምክንያቱም ዦዜ 20034 ላይ ፖርቶን ከ17 ዓመታት ቆይታ በኋላ የአውሮፓ ሻምፒዮን ካደረጉት በኋላ ነው እንግዲህ ወደ ቼልሲ ሄደው አሁን ላይ ያለውን ዦዜ ሞሪኖ የሚባለውን ስም የገነቡት እና ደግሞ 2910 ላይ ደግሞ ኢንተርሚላንን ከ45 ዓመታት ቆይታ በኋላ የአውሮፓ የበላይ ብሎም ደግሞ ብቸኛው የሶስትዮሹ ዋንጫን ያሸነፈ የጣሊያን ቡድን አድርገውት ነበር የቻምፒየንስ ሊግ የኮፓ ኢታሊያ ና የስኩዴቶ ሻምፒዮን አድርገውት እና እነዚህ ሁለት ቡድኖች ከዛ ጆዜ ሞሪና ከሁለቱም ቡድኖች ከለቀቁ በኋላ የአውሮፓ ቻምፒየንስ ሊግን ማንሳት ቀርቶ በእንግዲህ ለፍጻሚ እንኳን መቅረብ አልቻሉም እነሱ ብቻ ቡድኖቹ ወይም ደግሞ ክለቦቹ ብቻ አይደሉም እነሱ ካሉ እነዚህ ክለቦች ካሉባቸው ሊጎች ውስጥም የቻምፒየንስ ሊግ ዋንጫን ያነሳ እንግዲህ ክለብ አልተገኘም ከፖርቹጋል ሊግም ከጣሊያን ሴሪያም ዩቬንቱስ ከዛ በኋላ በሁለት ጊዜ ለፍጻሜ ቀርበው በሪያል ማድሪድ ና እንደተሸነፈ እንደተሸንፈ እናስታውሳለን ከጣሊያን እንደሁም ጆዜ ሞሪኒ ናቸው ድጋሚ የሮማ አሰልጣኝ ሆነው ባለፈው ውድድር ዘመን የኤሮያን ኮንፈረንስ ሊግን በማንሳት ከጣሊያን ክለቦች ድጋሚ የአውሮፓ የክለብ ውድድሮች ላይ ዋንጫ ማንሳት የቻለ ሌላ ቡድንን እንደዚሁ ማሳየት ና በጆዜ ሞሪኒ ውለታ እንግዲህ ትዝታቸውን እስካሁን ድረስ የሚቆጥሩ ሁለት ቡድኖች ናቸው የሚገናኙት የመጀመሪያው ጨዋታ ጆሴፔ ሜዛ ላይ ተደርገ ኢንተርሚላን አንድ ለ0 ሲያሸነፍ ሮሜሉ ሉካኩ 86 ደቂቃ ላይ ነበር ጎል ያስቆጠረው ተመጣጣኝ ፉክክር የነበረበት ግን ደግሞ ግብ ጠባቂዎቻቸው በሁለቱም በኩል ገነው የወጡበት ጨዋታ ነበር ዙር ጨዋታ አንድሬ ኦናና እና ዲዮጎ ኮስታ በጣም አስደናቂ በል ብቃት ነበራቸው በዛኛው በ ጨዋታ ላይ ከዛሬው ጨዋታ በፊት ሰርጆ ኮንሴሳው እንግዲህ ተመጣጣኝ ጨዋታ እንጠብቃለው ግን ደግሞ ማለት በጣም ጥሩ በሚባሉ ተጫዋቾች የተሞላ እና በጣም ጠንካራ ሚባል ስብስብ ያለው ከመሆኑ አንጻር ይህን ጨዋታ እንግዲህ ፈታኝ እንደሚያደርግብን እንጠብቃለው ከኛም ግን ያው እናንሳለን ብለን ዝም ብለን አንቀመጥም ለዚህ ጨዋታ በቂ ዝግጅት እናደርጋለን የሚል አስተያየት እንደዚሁ ሰጥተዋል የ48 ዓመቱ አሰልጣኝ ሲሞን ኢንዛጊ ደግሞ ያው የሴሪአ ሻምፒዮንነታቸው እድል ያከተመ ነው የሚመስለው ትላንትና እንደውም ሚላን ጨዋታ ነበረው በጣሊያን ሴሪያ ና ጥሎላቸው በነጥብ ሊስተካከላቸው የሚችልበትን እድል እንደዚሁ ሳይጠቀምበት ቀርቷል እና ሁለተኛ ደረጃን ይዘው ለማጠናቀቅ ነው በሴ የሚጫወቱት ግን ስራራቃቸው አስራ ስምንት ከዚህ በኋላ ስድስት ጨዋታዎችን ተሸንፎ እና ደግሞ አሁን ባለው አቋም አሁን ባሉ ታጥቂዎች ወደ ኋላ ሚል እንደ ቡድን ከግብ ጠባቂ ጀምሮ ያለው አጠቃላይ ውህደት በጣም የሚያስገርም ነው ሉቻኖስ እንግዲህ የእሳቸው ቡድን ዘንድሮ ዋንጫ ካላነሳ የትኛው ቡድን ዋንጫ አንስቶ ነው እንግዲህ የጣሊያን ሻምፒዮን ሊሆን የሚችለው የሚለው ጥያቄ በራሱ ብዙዎችን የሚያጓጓ ነው ምክንያቱም ሌሎቹ በናፖሊ ደረጃ ወጥነት የላቸውም በዚህኛው የውድድር ዘመን ሁለት የሴሪያ ጨዋታዎችን ብቻ ኮ የተሸነፈው ከዛ ባሻገር ሁለት ጨዋታዎችን ብቻ ናቸው በጣም ጠንካራ የሚባል ቡድን ነው ወደዚኛው ጨዋታ ስንመለስ ዛጊ በዚህ ውድድር የቻል ነውን ያክል ርቀት እንጓዛለን እና ደግሞ ፖርቶ ማሸነፍ ለዚህ ያገዘናል ለተከታታይ ሁለት የውድድር ዘመናት የቻምፒየንስ ሊግ ጥሎ ማለፍ ዙር ገብተናል ግን አሁን ቡድናችን ይበልጥ ማደግ አለበት በዚህ በቻምፒየንስ ሊግ ላይ ባለው ተሳትፎው አንድ እርምጃ ተጨማሪ እርምጃ ተራምዶ እንግዲህ ውጤታማነቱን ማሳየት አለበት የሚል ነገር እናንስተዋል የከተማ ተፎካካሪያቸው ኤሲ ሚላን ከ201112 የውድድር ዘመን በኋላ የአውሮፓ ቻምፒየንስ ሊግ የሩ ፍጻሜ ተፋላሚ ይሆናል ና ሁለቱ የቀድሞ የአውሮፓ ሀያላን ቡድኖች ቢያንስ የማንሰራራት ምልክታቸውን የቻምፒየንስ ሊግ ተሳታፊ በመሆን ያሳያሉ ተብሎ ነው የሚጠበቀው እንግዲህ በሁለቱም ቡድኖች በኩል ይሄ ነው ሊባል የሚችል የተጫዋቾች ጉዳት የለም እና ይህ ጨዋታ ምሽት አምስት ሰዓት ላይ የሚደረግ ነው የሚሆነው በተመሳይ ማለት ነው እና እነዚህ ሁለት ጨዋታዎች ናቸው ዛሬ በአውሮፓ ቻምፒየንስ ሊግ የሚደረጉት